ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የዘጠነኛ ክፍል ባዮሎጂ ዩኒት 1 ፓርት 2 ነው። እንግዲህ ዩኒት 1 ባዮሎጂ ኤንድ ቴክኖሎጂ የሚል ቶፒክ ነው ያለን። በፓርት 2 ደግሞ ባዮሎጂካል ሪሰርች ኢን ኢትዮጵያ በሚል ቶፒክ ዙሪያ የምንወያይ ነው የሚሆነው ማለት ነው። በባለፈው ክላሳችን እንግዲህ ፓርት 1 ሪኒውድ Ethiopian biologist በሚል ቶፒክ ዙሪያ ስንወያይ ነበር ማለት ነው። and today we'll discuss about biological research in Ethiopia በሚል ቶፒክ ዙሪያ እንወያያለን ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዲያልፏችሁ የደወል ምልክቱን መጫናችሁን እንዳትረሱ ማለት ነው። እስከ መጨረሻ ድረስ አብራችሁ ቆዩ። መልካም ቆይታ። So biologists like other scientists do not work alone. A biologist needs equipment, laboratories and other biologists to discuss idea with and develop theories. Look, አሁን እዚህ ጋር እንግዲህ ባዮሎጂስት የሚባሉ ስለ ባዮሎጂ የሚያጠኑ ሳይንቲስቶች ናቸው። እንደ ሌሎች ሳይንቲስቶች ሁላ ብቻቸውን መስራት አይችሉም ማለት ነው። ስለዚህ በቲም ነው የሚሰሩት ወይም ኢን ግሩፕ ነው የሚሰሩት ማለት ነው ባዮሎጂስቶች on a certain biological issue. So ባዮሎጂስትስ ምን ይፈልጋሉ? ኢኩዊፕመንት ይፈልጋሉ፣ ላቦራቶሪዎችን ይፈልጋሉ and other biologists ወይም ሌሎችም ባዮሎጂስቶችም ይፈልጋሉ ስለዛ ኢሹ ዲስከስ ለማድረግ ማለት ነው። ወይም የሆነን ቲዮሪ ዴቨሎፕ ለማድረግ ሌሎች ባዮሎጂስቶች ያስፈልጓቸዋል ይለናል ማለት ነው። So biologists work in many different areas from plant to animal and from medicine to classification and genetics. Okay? በእነዚህ ዙሪያ እንግዲህ ባዮሎጂስቶች ይሰራሉ ማለት ነው። ለምሳሌ ከፕላንት ይዞ እስከ አኒማልስ ድረስ ከሜዲሲን ይዞ እስከ ክላሲፊኬሽን እንዲሁም እስከ ጄኔቲክስ ድረስ ያጠናሉ ይለናል ማለት ነው። Ethiopia has a number of well-known institutions that are involved in biological researches. Our country continues to invest in this institution and to develop more. እንግዲህ በሀገራችን ኢትዮጵያ በጣም ዕውቅ የሚባሉ ወይም ታዋቂ የሚባሉ ተቋማቶች አሏት ማለት ነው። በባዮሎጂው ዘርፍ ከፍተኛ አስተዋጽኦ እያደረጉ የሚገኙ ተቋማቶች አሏት ይለናል። So our biologists have international reputation in many fields. Biologists from other African nations and from other continents come to our institution to take part in the research program, and our biologists also travel to other countries. Look, እንግዲህ በሀገራችን ላይ የሚገኙ በባዮሎጂ ዙሪያ ጥናት የሚያደርጉ ዝናን ያተረፉ ብዙ ዓለም አቀፋዊ የሆኑ ምን አሉን ይለናል ሪሰርች ኤሪያዎች አሉን ወይም ኢንስቲትዩሽን ተቋማት አሉን ይለናል። ከዛ በተጨማሪ እዛ ኢንስቲትዩሽን ላይ ወይም እዛ ተቋም ላይ የሚሰሩ ባዮሎጂስቶች ከሀገር አልፈው በዓለም አቀፍ ደረጃ እየተዘዋወሩ ስራቸውን የሚሰሩ ታዋቂ ባዮሎጂስቶች አሉን ይለናል ማለት ነው። ከዛ በተጨማሪም ደግሞ ሌላ በጣም ታዋቂ የሚባሉ ባዮሎጂስቶች እኛ ሀገር የሚገኙ ኢንስቲትዩሽን ወይም ተቋማት ላይ በመምጣት ሪሰርቻቸውን ያቀርባሉ ይለናል ማለት ነው። So sharing knowledge across the world is an important part of science and Ethiopia play her part in this. Okay? እንግዲህ ሳይንቲስቶች ዕውቀታቸውን ሼር መደራረጋቸው እጅግ በጣም ኢምፖርታንት ወይም ጠቃሚ የሚባል የሳይንስ ክፍል ነው። ሀገራችን ኢትዮጵያ ደግሞ በዚህ ጉዳይ እየተሳተፈች እንደምትገኝ ይነግረናል ማለት ነው። Here are some of the institutions that play an important part in biological research in Ethiopia. እንግዲህ በባዮሎጂው ዘርፍ ኢትዮጵያ ውስጥ ከፍተኛ ተጽዕኖ እየፈጠሩ ያሉ ተቋማቶች አሉ ማለት ነው። የመጀመሪያው ማን ነው? አዲስ አበባ ዩኒቨርሲቲ ባዮሎጂ ዲፓርትመንት ነው። እንግዲህ በአዲስ አበባ ዩኒቨርሲቲ ባዮሎጂ ዲፓርትመንት በባዮሎጂ ዘርፍ ከፍተኛ አስተዋጽኦ እያደረገ እንደሆነ ይነግረናል። So Addis Ababa University is a very large university with an international reputation and the biology department is no exception. Look, አሁን እንግዲህ አዲስ አበባ ዩኒቨርሲቲ የሚባለው ዩኒቨርሲቲያችን በዓለም አቀፍ ደረጃ ዝናን ያተረፈ በተለይ ደግሞ በባዮሎጂ ዲፓርትመንት ዕውቅናን ያገኘ የባዮሎጂ ሴንተር እንደሆነ ይነግረናል። Ethiopia University Addis Ababa University is one of the major centers of biological research in the country and is also home to the አክሊሉ ለማ ኢንስቲትዩሽን ኦፍ ፓቶባዮሎጂ። አሁን እንግዲህ አክሊሉ ለማ ኢንስቲትዩሽን ኦፍ ፓቶባዮሎጂ የሚባለው በባለፈው ክላሳችን እንዳየ ነው። ያ ማለት ሪኒውድ ኢትዮጵያን ባዮሎጂስት በሚለው ቶፒክ ውስጥ እንዳየ ነው። አክሊሉ ለማ ኢንስቲትዩሽን ኦፍ ፓቶባዮሎጂ የሚባል ዲፓርትመንት አለ። እንደውም የዓለም ፀሐይ መኮንን የዛ ዲፓርትመንት ኃላፊ ሆና ስትሰራ እንደነበረ ሲነግረን ነበር።
ስለዚህ አክሊሉ ለማ ኢንስቲትዩት ፓቶባዮሎጂ ደግሞ በተለይ ቢሊሃርዚያ የሚባለውን በሽታ ከመከላከል አንጻር ከፍተኛ አስተዋጽኦ የሚያደርግ የባዮሎጂ ዲፓርትመንት እንደሆነ ወይም ኢንስቲትዩት እንደሆነ ይነግረናል ማለት ነው። The university entrance is impressive and the Department of Biology contains much modern and high-level equipment to help biologists in their research. Okay? ምናልባት ዩኒቨርሲቲውን የምታውቁት ከሆናችሁ ልክ መግቢያው እንደዚህ ነው የሚመስለው። እጅግ በጣም ኢምፕሬሲቭ የሆነ ደስ የሚል ማራኪ የሆነ መግቢያ አለ ይለናል። በውስጥ ላይ ደግሞ የባዮሎጂውን ዲፓርትመንት ስናየው እጅግ በጣም አሪፍ የሆነና ሞደርን ኢኩዊፕመንቶች ያሉበት ዲፓርትመንት እንደሆነ ይነግረናል ማለት ነው እንግዲህ አዲስ አበባ ዩኒቨርሲቲ። And here Addis Ababa University is not the only renowned university in Ethiopia. There are many other institutions like Haromaya University, Mekelle University, Jimma University, Hawassa University, Gondar University and Bahar Dar University እነዚህ ራሱ እጅግ በጣም ዌል ናውን የሚባሉ በኢትዮጵያ ትልቅ የሚባሉ ተቋማት እንደሆኑ ይነግረናል ማለት ነው። They all have active biology department where teaching and research takes place. Okay? እነዚህ ዩኒቨርሲቲዎች ላይ ልክ እንደ አዲስ አበባ ዩኒቨርሲቲ በባዮሎጂ ዲፓርትመንት ዘርፍ ከፍተኛ የሆነ ትምህርት የሚሰጥበት ሪሰርች የሚካሄድባቸው ቦታዎች እንደሆኑ ይነግረናል ማለት ነው። ሌላኛውና ሁለተኛው ደግሞ አርሞር ሃንሰን ሪሰርች ኢንስቲትዩት የሚባል አለ። አርሞር ሃንሰን ሪሰርች ኢንስቲትዩት የሚባለው እንግዲህ በኢትዮጵያ ውስጥ በባዮሎጂ ዘርፍ ከፍተኛ አስተዋጽኦ የሚያደርግ ኢንስቲትዩት ነው ተብሎ ተቀምጧል ማለት ነው እዚህ ጋር። When Armour Hansa Research Institute was first set up in 1969, it was seated next to the big hospital dedicated to patients with leprosy, and it carried out researches only into leprosy. እንግዲህ leprosy በሚባለው ዘርፍ ነው ጥናቱን የሚያካሂዱ ማለት ነው ኢንስቲትዩት። However, in the year since 1969, leprosy has become a disease that we can treat quite effectively. እንግዲህ leprosy የሚባል በሽታ አለ። እሱም በሽታ ትሪት ለማድረግ ነው የኢንስቲትዩት ተቋቁሞ የነበረው ማለት ነው። ይህ leprosy ማለት የስጋ ደዌ የሚባል በሽታ አለ። የስጋ ደዌ የሚባል በሽታ አለ። ስለዚህ እሱም በሽታ ትሪት ለማድረግ ነው በዋናነት አርሞር ሃንሰን ሪሰርች ኢንስቲትዩት ተቋቁሞ የነበረው ማለት ነው። ስፔሻሊ በ1969 ዓመተ ምህረት አካባቢ ነው የኢንስቲትዩት የተቋቋመው ማለት ነው። Since 1996 Armour Hansa Research Institute has widened its research to include tuberculosis or TB, which has become the big threat with rise in HIV/AIDS. Okay, leishmaniasis, malaria and HIV/AIDS as well as leprosy. እንግዲህ ከ1996 በኋላ ደግሞ የተቋም ስለምን ጥናት ማድረግ ጀመረ ስለ ቲቢ ከተባለው በሽታ ጋራ እንዲሁም ስለ HIV/AIDS ሌሽማኒያሲስ የሚባለው በሽታ ወይም ማላሪያ የሚባለው የወባ በሽታ እንደምንለው እንዲሁም HIV/AIDS ሊፕሮሲን ጨምሮ ማለት ነው ሲያጠና እየቆየ ተቋም እንደሆነ ይነግረናል ማለት ነው አርሞር ሃንሰን ሪሰርች ኢንስቲትዩት ማለት ነው። ሶስተኛው ደግሞ ዶክተር አክሊሉ ለማ ኢንስቲትዩት ኦፍ ፓቶባዮሎጂ የሚባል ነው። አክሊሉ ለማ ኢንስቲትዩት ኦፍ ፓቶባዮሎጂ እንግዲህ ይሄ የት ነው የሚገኘው? አዲስ አበባ ዩኒቨርሲቲ እንደሚገኝ ፓርት 1 ላይ አይተነዋል። ያ ማለት ስለ ያለምጻይ መኮንን ስለተባለች ሴት ፕሮፌሰር ስናወራ እንደነበረ አይተናል ማለት ነው። አክሊሉ ለማ ኢንስቲትዩት ኦፍ ፓቶባዮሎጂ የሚለውን ዘርፍ ማለት ነው። So the Department of Pathobiology at Addis Ababa University has been renamed Aklilu Lemma Institute of Pathobiology in honor of Professor Aklilu Lemma. እንግዲህ የፓቶባዮሎጂ ዲፓርትመንት አዲስ አበባ ዩኒቨርሲቲ ውስጥ የሚገኘው ማለት ነው። በኋላ አክሊሉ ለማ ኢንስቲትዩት ኦፍ ፓቶባዮሎጂ የተባለው ለፕሮፌሰር አክሊሉ ለማ መታሰቢያነት ወይም ክብር ይውል ዘንድ ነው በሱ ስም የተሰየመው ማለት ነው። The institute sets out to be a center of excellence for biomedical research and training. Aklilu Lemma Institute of Pathobiology carries out researches in 5 major areas. They have a microbiology research program into the major infectious diseases. They look into a vector of disease and how to control them. Some of the biologists are focused on a human parasite disease and other work on animal health and disease. Look,
እንግዲህ ወደ 5 የሚደርሱ ሜጀር ኤሪያዎች እንዳሉት ይነግረናል። እና በተለያዩ ዘርፎች ነው የሚሰራው። በዋናነት ስለ እንስሳት ጤና ኦኬ በዛ ዘርፍ የሚያጠናለ። ለምሳሌ እዚህ ጋር እንደምታዩት አኒማል ሄልዝ ኤንድ ዲዚዝ ይለናል። ኦኬ ሌላው ደግሞ ፓራሳይቲክ ዲዚዝ በዛ ዘርፍ ፎከስ የሚያደርጉ ባዮሎጂስቶች አሉ። ፋይናሊ some of the biologists are carrying out research into endowed and other plants which may be useful as a medicine ይለናል ማለት ነው እዚህ ጋር። so 5 major area የምንላቸው የመጀመሪያው ማይክሮባዮሎጂ የምንለው ነገር ነው። ማይክሮባዮሎጂ ሪሰርች ፕሮግራም into a major infectious disease ስለዚህ በማይክሮባዮሎጂ ዘርፍ ያጠናል። they look into vectors of disease and how to control them ቬክተር የሚባሉት ለምሳሌ ስኔል አለ። ለምሳሌ ቢሊሃርዚያ የሚባለውን በሽታ የሚያመጣ ቬክተር አለን። አናፖሊስ ሞስኪቶ አለች ወይም ፊሜል አናፖሊስ ሞስኪቶ ማላሪያ የሚባለውን በሽታ የምታመጣ። ስለዚህ በእነዚህ ዘርፍ ላይ የሚያጠና ሌላ ክፍል አለ ወይም ሌላ ኤሪያ አለ። some of the biologists are focused on human parasite disease ኦኬ ግማሹ ደግሞ human parasite disease በሚባለው ዘርፍ ወይም በዛ ኤሪያ ያጠናል ይለናል። እንዲሁም ምን ይለናል? some works on animal health and disease በአኒማል ጤና ወይም በእንስሳት ጤናና በሽታ ዙሪያ የሚያጠና ዘርፍ አለ። and finally some of the biologists are carry out researches into endowed and other plants ስለዚህ በእንዶድና መሰል ፕላንቶች ሪሰርች የሚያካሂድ ሌላ ኤሪያ አለ ይለናል። ስለዚህ በአጠቃላይ ስንት ሆኑ? 5 ሆኑ ማለት ነው። ስለዚህ በ5 ኤሪያዎች እንደሚያጠና ይነግረናል ማለት ነው። The institute also play an important role in training new Ethiopian pathobiologists. Okay? Pathobiologist by the way ምን ማለት ነው? ስለ በሽታ የሚያጠና የባዮሎጂስት ክፍል ነው። ስለዚህ ከነዚህ ከአምስቱ ኤሪያ በተጨማሪ ምን ያደርጋል ማለት ነው? አዲስ ስለ ፓቶባዮሎጂ የሚያጠኑ ሰልጣኞችን ያሰለጥናል ይለናል ማለት ነው። Students with a first degree in biomedical science, biology, human medicine, veterinary medicine, laboratory technology can apply to do a master degree in tropical and infectious diseases at the institute እንግዲህ በዚህ ኢንስቲትዩት ውስጥ በባዮሎጂ ዘርፍ ሊሆን ይችላል፣ በሂውማን ባዮሎጂ፣ በቬተርናሪ ሜዲሲን፣ በላብራቶሪ ቴክኖሎጂ ዙሪያ በዚህ በፈርስት ዲግሪ ምን ይላሉ? ይመረቃሉ ይለናል ማለት ነው። በማስተር ዲግሪ ደግሞ ስናይ ትሮፒካል ኤንድ ኢንፌክሽየስ ዲዚዝ በሚባል ዘርፍ በማስተር ዲግሪ እንደሚያሰለጥን ይነግረናል ማለት ነው። እንግዲህ አክሊሉ ለማ ኢንስቲትዩት ኦፍ ፓቶባዮሎጂ የሚባለው ዌል ናውን ባዮሎጂካል ኢንስቲትዩት ማለት ነው። እንግዲህ በኢትዮጵያ ውስጥ ከሚገኘው አንዱ ኢንስቲትዩት እሱ እንደሆነ ነው የሚነግረን ማለት ነው። ሌላኛው ደግሞ ኢትዮጵያን ሄልዝ ኤንድ ኒውትሪሽን ሪሰርች ኢንስቲትዩት ኦኬ የኢትዮጵያ ጤናና ምግብ ምርምር ተቋም የሚባል ነው። ደግሞ ኢትዮጵያን ሄልዝ ኤንድ ኒውትሪሽን ሪሰርች ኢንስቲትዩት The Ethiopian Health and Nutrition Research Institute is an organization that carries out researches into a health and nutrition issue which affect public health. እንግዲህ የኢንስቲትዩት በዋናነት የሚያጠናው ምንድነው? በሰዎች አመጋገብ ዙሪያ እና ጤና ነው የሚያጠናው። ኦኬ አመጋገባቸው ወይም ኒውትሪሽን ትክክል ካልሆነ ጤና ይጓደላል። ስለዚህ በዚህ ዘርፍ ትኩረት አድርጎ የሚያጠና ኢንስቲትዩት ወይም ተቋም ምን ይባላል? ኢትዮጵያን ሄልዝ ኤንድ ኒውትሪሽን ሪሰርች ኢንስቲትዩት ይባላል ማለት ነው። Its role is in both to identify problems and to help everyone in the country become aware of how to overcome the problems and improve their level of nutrition and health. Okay? ዋና ስራው እንግዲህ ምንድነው የሚባለው ወይም ዋና ሚና የሚጫወተው እንዴት ነው? የሰዎችን አመጋገብ እንዲሻሻል በማድረግ ከፍተኛ ሚና ይጫወታል ማለት ነው። ኦኬ እና በአመጋገብ ዙሪያ የሚመጡ ፕሮብሌሞችን ወይም ችግሮችን ለመፍታት ከፍተኛ ጥረት አድርጎ እየሰራ ያለ ኢንስቲትዩት እንደሆነ ይነግረናል ማለት ነው። The laboratory facility at Ethiopian Health and Nutrition Research Institute are a good and are well equipped for research into immunology and viral diseases. At the moment, Ethiopian Health and Nutrition Research Institute is carrying out a lot of work into HIV AIDS in Ethiopia. እንግዲህ በምግብና ጤና ዙሪያ ብቻ ሳይሆን በበሽታ ለምሳሌ በኤችአይቪ ኤድስ ዙሪያም ከፍተኛ ጥናት እያደረገ የሚገኝ
ተቋም እንደሆነ ይነግረናል ማለት ነው። For example, biologists working with Ethiopian Health and Nutrition Research Institution are following the progression of HIV/AIDS into population of factory workers, or which is about 200 people over a long period of time. እንግዲህ ከ2000 በላይ ሰዎች ናቸው እዚህ ቦታ የሚሰሩ ማለት ነው። So research began in 1994. They are planning to work with more people in the future. እንግዲህ ከዚህ በላይ ከፍተኛ ያለው ወርከሮች እንዲኖሩ አድርጎ ፕላን አድርጎ እየሰራ እንደሆነ ይነግረናል ማለት ነው። And also hoping to set up trials of a possible HIV vaccine. Okay? ከዛ በተጨማሪ ይሄ ድርጅት እንግዲህ ምን ያደርጋል ማለት ነው? ከኤችአይቪ ቫክሲን በተጨማሪ በቲቪ ዙሪያ okay? It also very active in a battle against TB or tuberculosis, and it houses the National TB Reference Laboratory. Look, በቲቪ በሚባለው በሽታ ዙሪያም ከፍተኛ የሆነ ስራ እየሰራ እንዳለ ይነግረናል ማለት ነው። It is involved in a rapid diagnosis of TB. It's also involved in many other projects, including issues such as the nutritional state of mother and baby in the country, as well as infectious diseases. እንግዲህ በዚህ ዘርፍ ሁላ የሚሳተፍ ድርጅት ነው ይላል ማለት ነው Ethiopian Health and Nutrition Research Institute. Okay? So ይሄን ይመስላል ይሄ ተቋም ማለት ነው። ቀጥሎ የምናገኘው ደግሞ ዌል ናውን የሆነ የባዮሎጂ ሪሰርች ኤሪያ ማን ነው? Ethiopian Institute of Agricultural Research, also known as Institute of Agricultural Research ተብሎ ይታወቃል ማለት ነው። Ethiopian Institute of Agricultural Research or Institute of Agricultural Research ተብሎም በሌላ ስሙ ይጠራል ማለት ነው። ይሄ ደግሞ ሌላኛው ሳይት ነው ማለት ነው። በባዮሎጂ ዘርፍ ከፍተኛ አስተዋጽኦ ከሚያደርጉ ተቋማት መካከል እንመድበዋለን ማለት ነው። Agriculture, farming, crops and livestock is the life force of our country. We must grow food to eat. The Ethiopian Institute of Agricultural Research is an institute where biologists with a passion for improving agriculture and supporting everyone who cultivate the land are raising livestock and Ethiopia carry out the research. Look, ይህ ተቋም ደግሞ ምንድነው የሚያደርገው? በኢትዮጵያ ውስጥ በግብርናው ዘርፍ ከፍተኛ አስተዋጽኦ እያደረገ የሚገኝ ድርጅት ወይም ተቋም ነው። ያ ማለት በእርሻው ዘርፍ ሊሆን ይችላል or በእንስሳት እርባታ ሊሆን ይችላል። በዋናነት በአግሪካልቸሩ ዘርፍ ከፍተኛ የሆነ ስራን እየሰራ የሚገኝ በኢትዮጵያ ውስጥ ታዋቂ ከሚባሉ የባዮሎጂ ድርጅቶች ወይም ኢንስቲትዩት ወይም ሪሰርች ኤሪያዎች መካከል አንዱ ነው ይለናል ማለት ነው። There are 5 main areas of research. Okay? 5 ኤሪያዎች አሉት። እንግዲህ ቀደም ላይ ዶክተር አክሊሉ ለማ ኢንስቲትዩት ኦፍ ፓቶባዮሎጂ በሚለው ዘርፍ ታስታውሱ ሆነ 5 ሜጀር ኤሪያ አለው ብለን ነበር። ልክ እንደዛው ሁላ እዚህ ጋር 5 main area of research አለ። Biologists working on crops technology are working to help us achieve a food security and nutritional quantity. So that we always have a sufficient food. እንግዲህ በዋናነት ፉድን ካልቲቬት በማድረግ ወይም ክሮፕ ቴክኖሎጂን በማሳደግ ዘርፍ ከፍተኛ የሆነ አስተዋጽኦ በማድረግ ፉድ ሴኩሪቲ እንዲኖር ወይም ኒውትሪሽናል ኳሊቲ እንዲኖር ከዛም ተጨማሪ በቂ የሆነ ፉድ በአገሪቱ እንዲኖር የማድረግ ስራ እየሰራ የሚገኝ ድርጅት ወይም ተቋም ነው ይለናል። They are looking at different crop and ways of improving the crops we already grow. Other biologists are focusing on our livestock, looking at a way of managing our animals' breeding and feeding program to make sure that they grow as quickly and as well as possible. Look, እዚህ ጋር ምን ለማለት ፈልጉ መሰላችሁ? ግማሾቹ በዚህ ዘርፍ ውስጥ የሚሰሩ ባዮሎጂስቶች በሊቭስቶክ ዙሪያ ከፍተኛ የሆነ ስራን ይሰራሉ። ያ ማለት አኒማልሶች እንዴት ብሪድ እንደሚያደርጉ ወይም እንዴት መዳቀል እንዳለባቸው እንዴት አሪፍ ኳሊቲ ያለው አኒማል ፕሮዲዩስ ማድረግ እንደሚችሉ ኦኬ በዛ ዘርፍ ይሰራሉ። ግማሾቹ ደግሞ ምንድነው ያደርጉ ያሉት
በጣም ፈጣን የሆነ እድገት ሊኖር የሚችል አኒማልስ እንግዲህ ብሪዲንግ የሚባለው ነገር ወይም ማዳቀል የሚባለው ነገር ስንጠቀም ምን በማድረግ ነው? ኳሊቲው ጥሩ የሆነ ነገር ፕሮዲዩስ ለማድረግ ነው። ጥሩ የሆነ ምርት ለማግኘት ነው። ስለዚህ በዛ ዘርፍ ከፍተኛ የሆነ ስራ ይሰራሉ። በሌላ በኩል ደግሞ ፊዲንግ ፕሮግራም ወይም እነዚህ አኒማልሶች በምን አይነት ወይ ምግብ ቢመገቡ ወይም ምን አይነት አመጋገብ ቢኖራቸው ነው ኳሊቲ ያለው ፕሮዳክሽን ልናገኝ የምንችል በሚለው ዙሪያ የሚያጠኑ ሌሎች ባዮሎጂስቶች አሉ። ሌሎች ደግሞ እንደሚያደርጉ በሊቭስቶክ ወይም በአኒማልሱ ዙሪያ ጤናቸው በምን ወይ መጠበቅ መቻል አለበት ብለው የሚያጠኑ ሌሎች ባዮሎጂስቶች አሉ ማለት ነው በዚህ ኢንስቲትዩት ውስጥ የሚሰሩ። Biologists working on crop technology have improved crops like maize, ጤፍ፣ ሰርገም። ኦኬ ስለዚህ በምን ዙሪያ ስራ ይሰራሉ ይለናል እንግዲህ ይሄ ተቋም ለምሳሌ በማይዝ ወይም በቆሎ በመንለው በጤፍ ዙሪያ በሰርገም ወይም ዘንጋዳ በመንለው ክሮፕ ወይም ሰብል ዙሪያ ቴክኖሎጂዎችን እየተጠቀሙ ይሄ ሰብል ከፍተኛ የሆነ ምርት እንዲያመጣ ስራ ይሰራሉ ይለናል ማለት ነው። እንግዲህ እዚህ ጋር አግሪካልቸር ኢንስቲትዩት የሚባለው ነገር በዋናነት በእንስሳቶችና በክሮፕ ዙሪያ ከፍተኛ የሆነ ምርት እንድናገኝ እየሰራ የሚገኝ ተቋም ነው ይለናል ማለት ነው። Another important area of research is with regard to the soil and water. Biologists are looking into a way of improving the fertility of the soil, particularly ways of avoiding buying expensive inorganic fertilizer. Look, አሁን በዚህ ድርጅት ወይም በዚህ ተቋም ውስጥ የሚሰሩ ሌሎች ባዮሎጂስቶች ደግሞ እንደሚያደርጉት በሶይል እና በዋተር ዙሪያ ጥናቶችን ያካሂዳሉ ማለት ነው። ለምሳሌ በጣም ውድ የሆነ ፈርቲላይዘር ላለመግዛት ኦኬ ሌላ የተሻለ አማራጭ የሚገኝበትን ስራ ይሰራሉ ይለናል። ዋተርን እና ሶይልን ማኔጅ ማድረግ እንግዲህ በአግሪካልቸር ዘርፍ ውስጥ ነው የሚመደበው። ምክንያቱም ሶይላችንን ማኔጅ ካላረግ በአግሪካልቸር ዘርፍ ስፔሻሊ በክሮፕ ፕሮዳክሽን ዘርፍ ከፍተኛ የሆነ ውጤት ልናመጣ አንችልም ማለት ነው። ስለዚህ ግማሹ የባዮሎጂስቶች ወይም ባዮሎጂ ዲፓርትመንት ውስጥ የሚሰሩ ሰዎች ምንን ኢምፕሩቭ ለማድረግ ይሰራሉ ማለት ነው? ሶይልን እና የዋተር ወይም ማኔጅ የማድረግ ስራ ይሰራሉ ማለት ነው። ስፔሻሊ ሶይል ፈርቲሊቲ ላይ ከፍተኛ ስራ ይሰራሉ ይለናል ማለት ነው። ከዛ በተጨማሪ ደግሞ ኤክስፔንሲቭ የሆነ ኢንኦርጋኒክ ፈርቲላይዘር ፈርቲላይዘር ማለት ለምሳሌ ዩሪያ ዳፕ የሚባል ወይም ኤንፒኬ የሚባል ኬሚካል የያዘ ናይትሮጅን፣ ፎስፎረስ እና ፖታሺየም የሚባል ኤሌመንቶችን የያዘ ኢንኦርጋኒክ የሆነ ፈርቲላይዘር አለ። እነዛ ፈርቲላይዘሮች እንግዲህ ከውጭ በውድ ነው የሚገዙት። ስለዚህ እሱን ነገር አቮይድ ለማድረግ የራሳችን የሆነ ሶይል ፈርቲሊቲውን በማስጠበቅ ጥሩ የሆነ ምርት ለማግኘት ጥረት እያደረጉ እንደሚገኙ ይነግረናል ማለት ነው። Other scientists are also looking at ways to water the land more effectively. ኦኬ ግማሹ ሳይንቲስቶች ደግሞ ምን ያደርጋሉ? እንዴት ዋተር እንደሚያደርጉ ባይዘው እዚህ ላይ ዋተር ሲል ልክ ክሮፕ ሊሆን ይችላል እንዴት ያን ክሮፕ በውሃ ሊያጠጡ እንደሚችሉ የሚያጠኑ ሳይንቲስቶች እንዳሉ ወይም ባዮሎጂስቶች እንዳሉ ለመናገር ሲፈልግ ነው። Forestry is also an area of research. Biologists are very involved in rehabilitation, restoring and conserving of some of our forest ecosystem. ከዚህ በተጨማሪ እንግዲህ ከክሮፕ ፕሮዳክሽን በተጨማሪ ፎረስተሪ ወይም የደን ሽፋን ላይ ከፍተኛ ስራ እየሰሩ የሚገኙ የዲፓርትመንቱ ሰዎች እንዳሉ ይነግረናል ማለት ነው። ወይም ባዮሎጂስቶች እንዳሉ ያ ማለት ነው። ለምሳሌ ፎረስተሪ ስንል በጫካ የማልበስ ስራ ኦኬ ወይም አረንጓዴማ ቦታን የመፍጠር ስራ ማለት ነው። እዚህ ጋር ሪስቶሬሽን ኤንድ ኮንዘርቬሽን ሲል ለምሳሌ ሪስቶሬሽን ከዚህ ቀደም ለምሳሌ ደን ሽፋን ኑሮት ተመንጥሮ ሊሆን ይችላል። እንደገና ያም ቦታ በደን የመሸፈን ስራ ይሰራል ማለት ነው። ከዛ በተጨማሪ ደግሞ ያ የተሸፈነው ነገር እንዳይሸረሸር ሊሆን ይችላል ወይ በደንብ እንክብካቤ እንዲደረግለት ወይም ኮንዘርቭ የማድረግ ስራ ይሰራል ማለት ነው። Finally, the institute also look at a ways of mechanizing farming. Biologists research into a species of crop plants that are more suitable for a mechanized harvesting. እንግዲህ በመጨረሻ ምን ስራ እንደሚሰሩ ነው የሚነግረን። ሜካናይዚንግ ፋርሚንግ ወይም በጣም የዘመነ ያስተራረስ ዘዴን ወይም ዘይቤን ይጠቀማሉ ይለናል።
ለዚህ ሜካናይዝድ ሃርቨስቲንግ ወይም ፋርሚንግ suitable የሆነ ክሮፕን ደግሞ ምን ያደርጋሉ ሪሰርች ያደርጋሉ ማለት ነው በዛ ክሮፕ ስፒሺስ ሪሰርች ይሰራሉ ይለናል ማለት ነው ስለዚህ የዲፓርትመንት እጅግ በጣም ከፍተኛ ስራ የሚሰራና አስፈላጊ የሆነ ዲፓርትመንት እንደሆነ እንረዳለን ማለት ነው እዚች ጋር ምን ትለናለች መሰላችሁ did you know ብላ farming is vital to Ethiopia farming is vital for Ethiopia about 9% of our exporters and around 8% of our economy depends on agriculture look አሁን እዚህ ላይ የኢንስቲትዩት እጅግ በጣም አስፈላጊ ነው ያልኩበት ምክንያት 80% የሚሆነው የኢትዮጵያ ኢኮኖሚ ዲፔንድ የሚሆነው ወይም ጥገኛ የሚሆነው በምንድነው በግብርናው ዘርፍ ነው ማለት ነው ከዛ በተጨማሪ 90% የሚሆነው ኤክስፖርት ከምንድነው ከአግሪካልቸር ነው ማለት ነው ስለዚህ ፋርሚንግ ከፍተኛ ቦታ ይሰጣል ማለት ነው አገራችን ኢትዮጵያ ላይ ማለት ነው ኦኬ ሶ የኢንስቲትዩት እንዳጠቃላይ ይሄን ይመስላል ማለት ነው ኢትዮጵያ ኢንስቲትዩት ኦፍ አግሪካልቸራል ሪሰርች የሚለው ኢንስቲትዩት ወይም ተቋም ይሄን ይመስላል ማለት ነው ቀጣይ የምናገኘው ደግሞ the Institute of Biodiversity Conservation ወይም IBC Institute of Biodiversity Conservation Biodiversity ማለት ምን ማለት ነው the range of living organism in an area ማለት range of living organism in an area በሆነ certain area ያለ የሊቪንግ ኦርጋኒዝም range ወይም ስብስብ biodiversity እንለዋለን ማለት which is an internationally recognized as one of the biggest issue in biology today እንግዲህ በባዮሎጂ ዘርፍ ከፍተኛ ቦታ የሚሰጠው የባዮዳይቨርሲቲ ኤሪያ ነው ማለት ነው ምክንያቱም ባዮዳይቨርሲቲ ስንል እንግዲህ the range of living organism in an area ካል ስለ ሊቪንግ ኦርጋኒዝም የሚያጠነው ደግሞ ባዮሎጂ ነው ስለዚህ የዘርፍ በባዮሎጂ ትልቅ ቦታ ይሰጠዋል ማለት ነው ኦኬ Here is Ethiopia. Here in Ethiopia, we have tremendous range of biodiversity, particularly in our plants. እንግዲህ በአገራችን ኢትዮጵያ በጣም በርካታ የሚባሉ የፕላንት ዝርያዎች አሉን ይለናል There are also many species which are found only in Ethiopia. Okay? Plants which are found only in Ethiopia and also known as endemic plant. Okay? ኢትዮጵያ ውስጥ የሚገኙ ከሆኑ ወይም ዝርያቸው ኢትዮጵያ ውስጥ የሚገኝ ፕላንት ከሆነ ምን ይባላል endemic plant እንለዋለን አኒማል ከሆነም endemic animal እንለዋለን ማለት ነው ወይም ብርቅዬ እንደማለት ነው ስለዚህ እነዚህን endemic የሚባሉ ፕላንቶችን ኮንዘርቭ አድርጎ ለማስቀመጥ በዋናነት ጂን ባንክ የሚባል ነገር አለ ጂን ባንክ ማለት እንግዲህ ስለነዚህ endemic ፕላንቶች ጂን የሚያጠና ወይም ጂናቸውን የምናስቀምጥበት ሁኔታ ማለት ነው ጂን ባንክ ስንል የሚያገለግለው ደግሞ ጄኔቲክ ማቴሪያላቸውን ኮንዘርቭ ለማድረግ ነው የነዚህን ፕላንቶች ጄኔቲክ ማቴሪያል ኮንዘርቭ ለማድረግ የምንጠቀምበት ዋይ ነው ማለት ነው ኢትዮጵያ was given a high priority or a highest priority for this part the Institute of Biodiversity Conservation or IBC starts of conserving the genus of Ethiopian plant or also known as endemic plant ስለዚህ እነዚህ ፕላንቶችን ኮንዘርቭ የማድረግ ስራ እየሰራ የሚገኝ ኢንስቲትዩት ወይም ተቋም ነው ይለናል ማለት ነው now the institute is involved in the conservation of plant animals and microorganisms in Ethiopia okay ከዚህ በተጨማሪ ምን ኮንዘርቭ ያደርጋል ይለናል ፕላንቶችን አኒማልሶችን እንዲሁም ማይክሮኦርጋኒዝሞችን ምን ያደርጋል ኮንዘርቭ ያደርጋል ማለት ነው በዚህ ወይ ጋር ስለ ማይክሮኦርጋኒዝም ስንዋራ ብዙ ጊዜ በሽታ የሚባለው ነገር ነው ትዝ የሚለው ለምሳሌ ባክቴሪያን ስንዋራ ባክቴሪያ በሽታ አምጪ ተህዋስ እንደሆነ ብቻ ነው የምናውቀው ነገር ግን በህይወታችን ላይ እጅግ በጣም ኢምፖርታንት የሚባል ማይክሮኦርጋኒዝም ቢኖር ባክቴሪያ ለምሳሌ በሰውነታችን ውስጥ እጅግ በጣም በርካታ የሚባሉ ባክቴሪያዎች አሉ ማለት ነው እንግዲህ ባክቴሪያ በሁለት ልንከፍለው እንችላለን harmful bacteria and helpful bacteria ብለን ለሁለት ልንከፍለው እንችላለን harmful የምንለው በሰውነታችን ላይ ገብቶ በሽታ ሊያመጣ የሚችል ባክቴሪያ ሲሆን helpful የምንለው ደግሞ ሰውነታችን ውስጥ ገብቶ ከፍተኛ የሆነ አስተዋጽኦ ሊያደርግ የሚችል ባክቴሪያ ስፔሻሊ በፉድ ዳይጀሽን ጊዜ ከፍተኛ የሆነ አስተዋጽኦ ያደርጋሉ ማለት ነው ስለዚህ all microorganisms are not harmful ይህን መረዳት መቻል አለባችሁ research into the management of ecosystem is also an important part of the work ስለዚህ የኢንስቲትዩት ኢኮሲስተሙን ማኔጅ የማድረግ ስራ
በዋናነት ማኔጅ በማድረግ ስራ ሪሰርች መስራት ሌላኛው የስራው አካል እንደሆነ ይነግረናል ማለት ነው። Currently, research in Institute of Biodiversity Conservation looks at many areas including forest and aquatic plant, medicinal plants, animal genetic resource, okay, biotechnology and safety, and ecosystem conservation. በእነዚህ ኤሪያዎች ዙሪያ እየሰራ የሚገኝ ተቋም ነው ማለት ነው። The institute also holds one of the leading gene bank in the whole of Africa, which with over 300 plant species represented. Look, አሁን እዚህ ላይ ጂን ባንክ የሚለውን ነገር ምንድነው? ጂን ባንክ ማለት እንግዲህ እንደነገርኳችሁ በአገራችን ኢትዮጵያ ብቻ የሚገኙ ኢንደሚክ ፕላንቶች አሉ። የነዚህን ኢንደሚክ ፕላንት ዝርያ የማስቀመጥ ስራ ማለት ነው። ኦኬ፣ ለምሳሌ ያበሻ ጽድ የሚባል አለ። ለምሳሌ ያበሻ ጽድ ኢትዮጵያ ብቻ የሚገኝ ከሆነ ኢንደሚክ ፕላንት እንለዋለን። ይህ ኢንደሚክ ፕላንት እንዳይጠፋ ጂኑን ኮንዘርቭ የማድረግ ስራ ይሰራል። የት ነው የሚቀመጠው? ጂን ባንክ የሚባላል እዛ ጋር እናስቀምጠዋለን። በአጋጣሚ ሆኖ ቢጠፋ ከዛ ጂን ባንክ ወስደን ምን ማድረግ እንችላለን? እንደገና ያን ዝርያ ማስቀጠል እንችላለን ማለት ነው። ስለዚህ ኮንዘርቭ የማድረግ እንዳይጠፋ የማድረግ ስራ የሚሰራ ኢንስቲትዩት እንደሆነ ልትረዱ ይገባል ማለት ነው። ኦኬ ሶ ጋይስ እንግዲህ የፓርት በዚህ አልቋል። እዚህ ጋር ሪቪው ኩዌሽንስ አለን። ሪቪው ኩዌሽን እንሰራለን። select the correct answer from A to D ይለናል። ከኤ እስከ ዲ ምርጫ ተሰጥቶናል። ከሱ አንዱን ትክክለኛው ነው መልስ እንመርጣለን ማለት ነው። የመጀመሪያው ምንድነው የሚለን? Ethiopian Health and Nutrition Research Institute carry out research into A. Health and nutrition issue, B. Farming, C. Biodiversity, D. Soil and water. ስለዚህ ይህ ድርጅት ወይም ይህ ተቋም ምን አይነት ስራ ነው የሚሰራው ካል ሄልዝ ኤንድ ኒውትሪሽን ኢሹ ዙሪያ ላይ የሚያጠነጥን ተቋም ነው። ሁለተኛ ደግሞ before it widened its research, the Hansa Research Institute studied only HIV/AIDS, B. tuberculosis, C. leprosy, D. cervical cancer. መልሳችን ሊፕሮሲ ወይም የስጋ ደዌ በሽታ የሚባለው በዚህ ዘርፍ ነበር የሚያጠና። ሶስተኛ Aklama Institute of Pathobiology is world renowned for research into A. different diseases and their control, B. improve agricultural practice, C. human evolution, D. environmental conservation. መልሳችን different diseases and their controls የሚል ይሆናል ማለት ነው። ስለዚህ ይህን ይመስላል ማለት ነው ፓርት 2። እስካሁን ድረስ አብራችሁ ስለነበራችሁ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም በየጊዜው የሚለቀቁ ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን እንዳትረሱ ማለት ነው። በቀጣይ ክላስ ሴል ባዮሎጂ በሚለው ቶፒክ ዙሪያ የምንወያይ ይሆናል ማለት ነው። እንግዲህ ሴል ባዮሎጂ በባዮሎጂ ዘርፍ እጅግ በጣም ትልቅ ቦታ የሚሰጠው ቶፒክ ወይም ርዕሰ ጉዳይ ነው ማለት ነው። በዚህ ዙሪያ በደንብ የምንመማር ይሆናል ማለት ነው። እስከዛው ድረስ መልካም ሁሉ ተመኘው። መልካም ጊዜ። ባይ ባይ።